பிறந்த உடனே கேது மேம். ያለው እዚያ ያኔ ሀገሬ ነው ወይስ? እስቲ የመጀመሪያ አሁን ያለሽበት የት ነው? ያለው ሳውዲ አረቢያ። ሳውዲ አረቢያ ነበር የቀየረው 18 መጀመሪያ መሰለሚያ ነበር የሚሰራው። ከዛ ያው እኔ ሀገር ከሄድኩ በኋላ እንትን ሂዷል ወደ 18 ሂዷል ተባለ። ከዛ በኋላ በቃ እዛ መሰለሚያ ምንም አልፈለግኩም፣ ምክንያቱም እዛ ሂዷል ስለተባለ አልፈለግኩም። ዘለት ከሱ ጋር እንደርስ ወይም ደግሞ ቡሶ ጋር ተደርሰው ወይም የሚያውቀው ሰው ጋር እንደርስ በምችሉት አቅም ላይክ በደንብ እያደረጋችሁ ሼር እያደረጋችሁ ይሄ ቪዲዮ ቡሶ ጋር ተደራሽነት እንዲኖረው አደርጋችሁ። እንግዲህ ልጅም ያለ አባት ማደግ የለባትም እና እንግዲህ እሷ መስራትም አልፈልግም በቃ መውለድም አልፈልግም አለ ስለው አይሆንም ብሎኝ እኔ በቃ እንዲህ ብዬው ወደ ትላገኝ የሆን ነገር ሆናለው ራሴን አጠፋለው እንጂ አንተም ጋር አልኖርም አልጠፋም ብዬው ላገሄ። ኦኬ። እዛ ሂጄ እዛ እናቴም በዛ ሰዓት እናቴ የሆነ ጉሮሮዋ ላይ የሆነ እንትን ነበራት፣ ሕክምና ልታረግ ወደ አዲስ አበባ ሄደች። በዛ ሁኔታ ደግሞ እዛ እኔ ቤትም ጠበቅኩኝ፣ ከላስ አልተመለስኩም እዛ ማለት ነው። ግን እሱ ደውሎ ምናምን የጠይቀኝ ነበር የነበረበት የምትዋወቁበትን ጊዜ ወይም የነበረው ዳቦ ቤት ነው ያልሽኝ አይደለ? እሱን ልትነግሪኝ ትችያለሽ? እሱ ዳቦ ቤት ወይ እዛ ሄደን ስለ ልጁ ብናጣራ ልናገኘው እንችል ይሆነ? ምናልባት ዳቦ ቤቱ መሳለሚያ 01 ነው። እዛ መሐመድ የሰውየው እንትን የሱቁ ባለቤት መሐመድ ነው የሚባለው። እኔ እንጃ ማማ ፎዚያ ዳቦ ቤት የት ነው? ወደ ላይ መስጊዱ ጋር ምን አልሽ? ከመስጊዱ በዚህ በኩል ያለው ዳቦ ቤት ነው። እሺ፣ ጫፍ ጋር ማለት። እሺ፣ አመሰግናለሁ። ሰላም ነው ማማዬ? ፎዚ ዳቦ ቤት እዚህ አካባቢ አለ እንዴ? ይሄኛ አይ ቆይ፣ ፎዚ ዳቦ ቤት አይደለ? እሺ፣ መሐመድ ይኖራል ባለቤቱ ናቸው? መሐመድ? አዎ፣ የለም መሐመድ። እሺ፣ ሰው ፈልገን ነበር። ሌላ ማን አለ? ሌላ የሚያውቅ ሰው ይኖራል? እዚህ የሚሰራ ልጅ ነበር ይባል ከውጭ ነበር ደውለ፣ ፎዚ ዳቦ ቤት ይሰራ ነበር። መሐመድ ነው ባለቤት አይደለ? ዳቦ ቤቱ ባለቤት እና አንድ ልጅ ፈልጉልኝ ብላን ነበር። ፎቶ አንቺ ምን ያህል ጊዜ ነው ከዚህ ከጀመር? ምን ያህል ጊዜ ሆኖላት እዚህ ከጀመርክ? እኮ እሱም ከስምንት ዓመት በፊት ነው እዚህ የሚሰራ ነበር። እስቲ ው በደንብ ከስምንት ዓመት በፊት እዚህ ነበር የተዋወቁት። እሷም እዚህ ትሰራ ነበር ልጅቷ ሶፊያ የምትባል ልጅ ከስምንት ዓመት በፊት ዜሮ እንዳጠገብ ፎዚ ዳቦ ቤት ይሄ ነው እኮ። ይህን ነው ማቀው አስተካከልከው ምንድ? በጣም አሪፍ ተመልካቾቻችን፣ እንግዲህ አንድ ጉዳይ ወደኛ መጥቶ ነበር። እንግዲህ እንዲታያለች ባለፈው ወደኛ የመጣ ነበር። አንድ ጉዳይ ወደኛ መጥቶ ነበር፣ ከሳውዲ ነበር። ብዙ ግራ የሚያጋቡ ነገራቶች አሉ። ምንም ፍንጭ የለውም ማለት ተጨባጭ ነገር የለውም። የልጁ አሁን ያለበት ነገር ፈልጉልኝ አፋልጉኝ ነው አትቸዋለሁ ነው። እና እንግዲህ የሰጠችኝን እኮ መረጃዎችን እኮ ጽፌ አውርተን ነበር ከእሷ ጋር የሚኖር ነው ያደረግነው ቆይታ። ትንሾች ማሳያቸው ይሆናል። ግን ከዛ በፊት ከምን መጀመር ግራ ስለገባኝ ማለት አንድ ቦታ ነው ጀሮ አንድ የሚባል ቦታ ነው የጠቆመችን። ሙሉ ሰፈሩን ማሰስ ይኖርብናል ማለት ነው እና 18 አካባቢ መሄድ ይኖርብናል። ብዙ ግራ የሚያጋቡ ነገሮች አሉ። ለማንኛውም ተመልካቾቻችን እንግዲህ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ አወዛ ግቢያችሁን የገባሁት እስቲ አንድ የምንፈልገው ሰው ይኖረናል። ናባ ናባ ና እስቲ አንድ እስቲ እና ተመልካቾቻችን ብዙ ግን የሚያጋባ ነገራቶች ስላሉ ቤት ጀምር አናውቅም ያለውን ነገር የስና እስቲ ቁጭ
ለምን ቴፕ ያስረዳችሁ ነበር ለተመልካቾቻችን ያለው ነገር ለማድረግ እየሞከፈ ነበር የቆልፎ የሶፊያ ጉዳይ ማለት የደወለችው ከሳውዲ ያሉትን ነገሮች ጻፍ ጻፍ ለማድረግ ሞክረን የሷን ስም ያለችበትን ቦታ የምትፈልገውን ሰው ምናምን ጽፍ ያለው አሁን ግን የተቆምንበት ቦታ መሳለሚያ ዘሮ እንትነላት መሳለሚያ ነው የሚለው እነዛ አቅራቢያ ስለዚህ ያለን አማራጭ ተመልካቾቻችን ስልክ ማለት ተችልም ስልክም የለውም ምንም ስልክ የለውም የዳቦ ቤት እና የዳቦ ቤቱን ባለቤት እና እንፈልገው ሰው ስም ነው እንትን ያለችን ወደ መሳለሚያ አካባቢ ፎቶውን ሌላ ፎቶውን ይዛልናለች ግን ፎቶውንም ቢሆን ከ8 አመት በፊት ነው ብዙ ግራም ያከቡ ነገራቶች አሉ ለማንኛውም እኛ ወደ ፍላጎታችን እንጣ ሄደን ዞር ዞር ያን እንግዲህ በጣም አርካሚ ነው የሚሆነው ግን የምንችለውን ያህል ሞከር ዝግጅት ከኬት ነው ጀመረና እኛ አሁን ያሰብኩ ያለሁት 18 ምናምን ስላለች 18 አካባቢ እዛ አለ ምንም 40 ትጀለና ምክንያቱም ምንም ፈልገው ቦታ የለም ታስምት ሙሉ ማን ነው የምትጠይቀው ቢያንስ 01 ከሄደና ዳቦ ቤቶች ይሰራሉ ብላለች ቢያንስ ዳቦ ቤቶች ቆዘ የሚባለው አለ ዳቦ ቤቱ አሁን ላይ ከስምንት አመት በፊት ነበር ነው እሱ ይኑር አይኑር አላውቅም ለማንኛውም ተመልካቾቻችን እኛ ወደ ፍላጋችን እንውጣ ወደ ቴሌቪዥን መሳለ ደብረዛ ካሜራን እንፈልግ ተመልካቾቻችን ብዙ ግራ ያጋባራችሁ ይመስለኛል ስለዚህ ከሊስቷ ጋር ያደረግነው ቆይታ ከዚህ ትንሽ ቆይተን የምንሳያችሁ ይሆናል እኛ ወደ ፍላጋችን እንሂድ እናንተ ከዛ ፍላጋ መስከን ጀምሮ ከሊስቷ ጋር ያደረግነው ቆይታ ማየት ትችላላችሁ አብራችሁን ቆዩ እስቲ ተመልካቾቻችን እንግዲህ በተደጋጋሚ ደወለችልን ነበር እስቲ ደውለን ደሞ ከሷ ጋር አሁን ምንድነው ያጋጠመሽ የሚለው ነው አብረን የምንከታተል የምናይ ይሆናል እስቲ ካነሳችልን እየተመቻታል ነበር ሰላም ነው ምናጂ አልহামዱሊላህ ሰላም ነው ወይ ሁሉ ሰላም አልহামዱሊላህ እንዴት ነሽ አለነኝ እሺ እንዴት ነሽ ታዲያ ምን አዲስ ነገር አለ አልተመቸኝም ነበር ትንሽ ይቅርታ ጠይቃለሁ አላችሁ ትሬላ ያው ያየው ነው ስራቸው ትሬላና አሁን ምን ግዜ ስለደረሰኝ አመሰግናለሁ። አይ ችግር የለውም እንግዲህ አስቲ ምን ተባበርሽ ደሞ ስለንደሞ ሚስተካከልም ከሆነ ከፈጣሪ ጋር አስቲ ምን አየው ይሆነ አስቲ ጉዳዩ ምን እንደሆነ ትነግሪኛለሽ ማለት ነው። መጀመሪያ ግን ስምሽን አላስተዋወቅሽም። እሺ ሶፊያ ማ ሶፊያ አንተ ጋር ተመሳሳይ ስም ነው። እሺ ሶፊያ ኬት ነው ያለው እዚያ ያኒ ሀገሬ ነው ወይስ እስቲ የመጀመሪያ አሁን ያለሽበት የት ነው ያለው ሳውዲ አረቢያ ሳውዲ አረቢያ ኦኬ ኦኬ እዚ ኢትዮጵያ ያለሽ የት አካባቢ ነበርሽ የት አካባቢ ልጅ ነሽ ኢትዮጵያ የት? ስልጤ ክልል። ኦኬ። እና ያው የገጠር ልጅ ነኝ። አማርኛ ግን ትንሽ ጉድ። ችግር የለም። ቅርታ ጠይቃለሁ። አማርኛ አሪፍ ነው። እንግዲህ እስካሁን ምንም የከበደኝ አማርኛ የለም። እኔ እንጃ ያኔ አውራለሁ ግን ካለመጥኩ ሰው ዛራ ትንሽ ፍራት ፍራት ያለኛል። ትግር ትግር ይላል። እሺ ምን ተባበረሽ እስቲ ወደኛ የመጣሽን ነገር እስቲ። አዎ። ወደነን የመጣሁት ያው ከዚህ በፊት አንድ ጋደኛ ነበር። ኦኬ። አንድ ሺህ 7 ማለት ነው። ምን አልሽ? ኖ 1007 ጋደኛ ነበር። ያው በጋደኝነት እያለን እንትን ነበር እና ሳመሳለሚያ እሱና እኔ የተገናኘንበት እሱ ዳቡ ቤት ስራ ነበረ። እኔም
የዛኔ እዛ ተቀጠፍኝ አባታሚ ማለት ነው። ድምፅሽ ግን ትንሽ አይሰማም። ስለ አፈንሽ ነው መሰለኝ። ትንሽ ድምፅሽን ከፍ አድርግልኝ። ከልጁ ጋር የተገናኘ ነበር፣ ዳቦ ቤት ነበር። እሺ። እና እሱ እዛ ይሰራ ነበር። በአጋጣሚ እኔም ተቀጠርኩኝ እዛ። ከዛ ነው ያው ግንኙነታችን ማለት ነው። እሺ። እና ጓደኛሞች ሆነን እያለን ቀረቤታችን እየቀጠለ ትንሽም ብዙ መልቆየ ነው። በአጋጣሚ እኔ እንትን አልኩኝ ማለት ነው፣ ዘነስኩኝ። ከዛ በዛ እኔ ያኔ እሱ ይዤ ሽሊፋ ምናምን ብሎ ነበረ። መሆንሽን ሲያቅ ማለት ነው፣ እርግዝ መሆንሽን ሲያቅ ነው ይዤ ሽሊፋ ያለው። እኔ ስነግረው ይዤሽ ልጥፋ ምናምን ሲለኝ፣ አይ አይ እንትን ማድረግ ነው የምፈልገው፣ ምክንያቱም መጥፋትም አልፈልግም በቃ መውለድም አልፈልግም አለ ስለው፣ አይሁን ብሎኝ እኔ በቃ እምቢ ብዬው ወደ ክፍላገር የሆን ነገር ሆናለው ራሴን አጠፋለው እንጂ አንተም ጋር አልኖርም አልጠፋም ብዬው ክፍላገር ኦኬ እዛ ሄጄ እዛ እናቴም በዛ ሰዓት እናቴ የሆነ ጉሮሮዋ ላይ የሆነ እንትን ነበራት፣ ሕክምና ልታረግ ወደ አዲስ አበባ ሄደች። በዛ ሁኔታ ደግሞ እዛ እኔ ቤትም ጠበኩኝ፣ ከላስ አልተመለስኩም እዛ ማለት ነው። ግን እሱ ደውሎ ምናምን የጠይቀኝ ነበር እንዴት ሆንሽ እያለ እኔ በዛን ሰዓት ግን እኔ በጣም ራሴን ለማጥፋት በቃ የሆነ ብዙ ነገር የምትል ነበረ ራሴ ማለት ነው። ግን ለማንም ከሱ ውጭ ማንም የሚያክሰው አልነበረም። በጣም መጥፎ ጊዜ ነበረ። ያው በዛ ሁኔታ ሁኜ እስከ መጨረሻው ምንም ሳልሆን ወለድኩኝ ማለት ነው። ማንም ሳያል ኦኬ። ከዛ ያው ቆይ ይሄ ልጅን የተሆነች ነው የለችው ልጅሽን የወለድሽው እዛ ቤተሰቦች ጋር ሄደሽ ነው አይደለ? ቤተሰቦች ጋር ሁኜ ነው። ልክ 9 ወር ሲሞላኝ እናቴም ወደ እንትን ክፍለ ሀገር ሄደች። ያው አታውቅም ነበረ፣ ማንም አያውቅም ነበር። ያው በአጋጣሚ እዛ ሁኜም ወለድኩኝ። ከዛ ያው ጎረቤቱም ሁሉ ማወቀ በዛን ሰዓት፣ ለሱም ተነገረው ማለት ነው፣ ለልጁ ማለት ነው። ኦኬ ለልጁም ተነገረው። ከዛ ያው እሺ ያለው እሱም መጀመሪያም ስለሚያውቅ ተስማምቶ እዛ ላይ አዲስ አበባ ሆኖ እሱ ያው ከቤተሰቡም ተነጋግሮ ኒካ ታሰረ። እዛ እንትናነ ማለት ደውሎ እያወራኝ ለልጁ ራሱ ነው ስም አወጣለን ፍርዶስ በያት ብሎ ስም አውጥቶላት በጣም እንትን እለኝ ነበር እዛኔ። ያኔ ትሬት ያደረገኝ ነበር አብሽሬ ምናምን እያለ ማለት ነው። እና እንደዛ እያለን ልክ 15 ድረስ እንደዛ ካወራኝ በኋላ ምን እንደነካው እኔ እንጃ። በቃ ከዛ በኋላ ስልኩም አይሰራም፣ ማንም ሰው የትም ገባ ምንም ማቀብ ታሪክ የለም። 15 ድረስ ማለት 15 ድረስ ነው ያልሽኝ? ከመቼ በኋላ ነው የጠፋው? ከሁለት በኋላ 15 ቀን ድረስ አውርተናል እኔና እሱ። ከ15 ቀን በኋላ እኔ እንጃ የት እንደገባ የት እንደወጣ ብቻ አላውቅም። ጠፋ። ምንም የምታውቁት ነገር የለም። ያኔ ማንም የሚያውቀው አልነበረም በዛን ሰዓት። ያኔ እሱ ወደ ሀገር ወደ እኔ ይመጣል ተብሎ ነበረ። እኔ እንጃ በምን እንደሆነ ብቻ ምንም እንደጠፋ ምንም ማውቀው ነገር የለም። በመሀል ጥፍት አለብኝ ካላስ ከዛ በኋላ ምንም ማውቀው ነገር የለም። እና አሁን ላይ እኔ በጣም እንትን የሚለኝ የሚያስጨንቀኝ የሚያሳስበኝ ነገር የልጅ ነገር ነው። ባለበት ሁኔታም ሆኖ የፈለገም ሆነ ያኔ ለልጅም ብሎ ስለ አባትነቱን ብቻ ነው እኔ ለልጅ ምንም ነገር ማለት ነው። እና ከተገኘ እኔ እንጃ
ወይም በጋደኛም በምንም ሊሰማ ይችላል በሚለው ተስፋ አልቆረጥኩም። ያው ሀሳብ ደግሞ ሁሌ ነው እንትን የሚያጨናንቀኝ በጣም እና በጣም ከባድ ነው። ብቻ ይሄ ነበር ታሪክ ማለት ነው። በጣም ያሳዝናል። ልጅሽ የት ነው ያለችው አሁን? አሁን ያለችው እናቴ ጋር ናት፣ ክፍለ ሀገር። ክፍለ ሀገር ማለት ነው። ምን ያህል ስንት አመት ሆናት? እንጃ ላይ ጊዜው ረስቼዋለሁ። ቢያን አሁን ወይ 8 አመት ልል ብቻ ግራ ገብቶኛል። በሁለት አመት ይሁን በአንድ አመት ይሁን ብቻ ትቻት ነው የምናወጡ። እዚህ እኔ ከመጣሁኝ አሁን 6 አመት ሊሞ ላይ 2 ወር ነው ቀጣይ። እዛ ከመጣሽ ወደ 6 አመት ሆኖሻል? ኦኬ። ስለዛ በሁለት አመቷ ምናምን ጥለሻት ከሄድሽ አጠቃላይ ከሱ ጋር እሱ ከተለያያችሁ ወደ 8 አመት ይሆናል። ኦኬ። እሺ፣ እና እሱ ምን አልሽ? ወደ 8 አመት አካባቢ ይሆናል ማለት ነው ከሱ ጋር እሱ ከተለያያችሁ። እንደዛ ይሆናል ከሱ ጋር ያለ። እሺ፣ ግን መጀመሪያ የምትተዋወቅበት ቦታ ሄደሽ ለመፈለግ አልሞከርሽም? መጀመሪያ የምንሰራበት ቦታ ያኔ እኔም እዛ ነበርኩኝ የምኖረው። ያኔ ምንም አይነት እንትን የለም ስለ የስራ ቦታውን ትቶት ሌላ ቦታ ነበር የቀየረው። 18 መጀመሪያ መሰለሚያ ነበር የሚሰራው። ከዛ ያው እኔ ሀገር ከሄድኩኝ በኋላ እንትን ሂዷል ወደ 18 ይገባል ተባለ። ከዛ በኋላ በቃ እዛ መሳለሚያ ምንም አልፈለግኩም፣ ምክንያቱም እዛ ሂደዋል ስለተባለ አልፈለግኩም እዛ ላይ። ኦኬ። እሺ፣ ጓደኞቹ ምናምን የምታውቂያቸው የሉም እንዴ? ወይ የቅርብ ሰው ምናምን የምታውቂው የለም? እሱን ሊያገኝ የሚችል ጓደኛ አንድ ነበረው። እሱ ደግሞ እኔ ከብዙም ያኔ ከሰው አልባባም ያኔ ስለዛ እኔ ምንም እንትን ነገር የለኝም ከማንም የመግባባት እንትን ፍጥነት ስለሌለኝ የማናቸውም እንትን አላውቅም። ስልክ ቁጥር አታውቂም? በምን ሁኔታ ማናቸውም አላውቅም። ኦኬ። እና አሁን ወደ ከመሳለም አካባቢ ወደ 18 እየሄደው እንደሄደ በምን ልታውቂ ይቻል? 18 መሳለሚያ ነበር መጀመሪያ? ከዛም ወደ 18 አካባቢ ሄደ ያልሽኝ በማን አውቀሽ ነው? ማን የነገረሽ ነው? ወደ 18 ሄደ የተባለው የዛን ጊዜ እኔ ከወለድኩኝ በኋላ ሊነገረው ያኔ የእሱም ስልክ ነበረ። የአጎቴ ልጅ ነበረች እዛ ነው ያገኘው። እዛ ስራ እየሰራ ነው ምናምን ብላኝ ነው። እዛ ሌላ እሱ ነግሮኝ አይደለም፣ እሷ ናት ተነገረኝ። ኦኬ። እሺ፣ ስለዛ ታዲያ አሁን እኛ በምን ልናገኝ እንችላለን? ወይም ደግሞ ትብብር በምን ልናደርግ እንችላለን? ላንቺ የሆነ ፍንጭ ነገር አለ? ምን አልሽኝ? የሆነ ፍንጭ ነገር ልሰጭን ትችላለሽ? ወይም ደግሞ የሆነ ወይ ይሄ ቦታ ሄዳችሁ ብትፈልጉ ልታገኙ ትችላላችሁ? ወይ ጓደኛውን ብታውቂ የሆነ ምን ጀምርበት ነገር ወይም ልታገኝ ትችላለሽ? ምንም አይነት ሱቅ የለኝም ወላሂ። ያኔ ምናልባት እንደዚህ ሲወራ ምናምን አይቶ ሰው ከተለቀቀም ደግሞ ቪዲዮ የአካባቢ ሰው ምናልባት አይቶት ለሱ ካሳየው ምናልባት እሱን በአጋጣሚ ካየው ጊዜ ነው እንጂ እኔ ምንም አይነት ፍንጨት የለኝም እሱን የማገኝበት ማለት ነው። ኦኬ። ምንም አይነት ነገር የለም። አሁን ሌላ ስል ልንፈልግበት የሚቻልበት እንግዲህ መንገድ ቢኖር በዛ ላይ ደግሞ ፎቶ አለሽ የሱ? አዎ፣ የቅድም በባለፈው የላኩልኝ ፎቶ እሱ ነው። ከላይ የላክሽ ፎቶ እሱ ነው። አሁን 8 አመት ሆናለሁ የሚሰፋ ወበረለን። በ8 አመት በአመትም ለውጥ ይኖረዋል። አሁን ይሄ ፎቶ የነበረው የዛን የነበረው ፎቶ ነው አይደለ? 1007 ነበር። ኦኬ። አሁን ላይ ስንት ነው? አሁን 2000 ስንት ላይ ያለ ነው? 16 2016 ላይ ነው አሁን ያለ ነው። አዎ፣ በጣም ከባድ ነው። ብቻ ያኔ ሊገኝም ይችላል ላይገኝም ይችላል። ብቻ ያኔ ያው አንዳንድ ጊዜ እኔ ብዙ ሰው እንደዚህ
ሲያፈላልግ ምናምን ስላየሁኝ ምናልባት ብዬ ነው እንጂ ያው ተስፋ አይቆረጥም። ፋንታ እሱማስ ልክ ነች። ተስፋ ቆረጭ እያልኩ ሳይሆን ሌላ ተጨማሪ ነገር ቢኖር ሞር ደግሞ የማግኘት ቻንሳችን ከፍ ይል ነበር። ቢያንስ ወይ የጓደኛውን ነገር ብታውቂ ወይም ደግሞ እሱ አሁን ያለበትን ብታውቂ በፊት የነበረው ወይም በፊት የነበረበት የምትዋወቁበትን ጊዜ ወይም የነበረው ዳቦ ቤት ነው ያልሽኝ አይደለ? እሱን ልትነግሪኝ ትችያለሽ? እሱ ዳቦ ቤት ወይ እዛ ሄደን ስለ ልጁ ብናጣራ ልናገኘው እንችል ይሆነ? ምናልባት ዳቦ ቤቱ መሳለሚያ 01 ነው። መሐመድ የሰውየው እንትን የሱቅ ባለቤት መሐመድ ነው የሚባለው። እኔ እንጃ ብዙም ስላልቆየውኝ ያኔ ብዙም እንትን የለኝ። ኦኬ፣ ቢያንስ እሱን ብታውቂ እኮ ቢያንስ እዛ ሄደን ስለ ልጁ እንጠይቅ ነበር። እስቲ የሆነ የምትችይውን ነገር ምንም ልታገኝ የምትችይበት የምታውቂው ሰው ወይ ምናምን የለም? የሆነ ነገር ሊፈልግልሽ የሚችል ሰው ቢያንስ እኛ ሆነ የምንጀምርበት ነገር አሁን ይሄ ምንም የተሟጠጠ ነገር ነው። ምንም ያለው ነገር የለም። አሁን ቪዲዮ ራሱ ብንለቀው ፎቶ ራሱ የሚያስታውቅ አይመስለኝም። 8 ዓመት ከዛ በላይ አልፎታል። ፎቶ ራሱ ወይ ስራ ይዘሻል እንዴ? ስራ አስፈታነሽ? ሰውየው ነው አልነገርኩት። ኦኬ፣ ይቅርታ እንግዲህ። ስለዛ ወይ ሱቁን ለማስታወስ ሞክሪ ምናምን፣ ሱቁን ምናምን ወይ ታስታውኪ። ቢያንስ ሱቁን ሄደን እኛም ብዙ አይርቅም፣ እዚሁ አቅራቢያን ያለ ነው። ለሱቁም ብዙ አንርቅም፣ ለመሳለሚያ ማለት ነው። ወይም 18 የሱቁን ስም ያኔ ሰው ስላለ እንትን የሱቅን ስም ምናምን አጠይቄ እንትን እንዳቸዋለሁ። በጣም አሪፍ። በቃ ወይ እሱን ፈልጊልን፣ ወይም ደግሞ ገብቶበት የነበረው 18 አካባቢ ምናምን በይልን እና እዚሁ የምናገኝበት መንገድ እንሞክር። እሺ፣ እሺ። በቃ እንደሱ ከሆነ የሱቁን ስም ያኔ ሌላም ነገር ካለ እሞክራለሁ። የልጁን ስልክ ደግሞ ባለፈው የጓደኛውን ፈልጌ ነበረ። ብዙ ሞክሬ ነበረ እንትን ገጠር ገብቷል ስልክ ቀይቷል። በቃ እሱ አብሶ እንደሱ ደግሞ ጓደኛው ደግሞ ቢገኝ ደግሞ ሞር የተሻለ ነው። እንደሱ እንደሱ ነው የተነገረ። እስቲ አንቺን ፈልጊና የሆነ ፍጅ ብሶችን እኛም ሄደን እንዲያጣራን ወይም የምንፈልግበት መንገድ እናመቻቻለን። ብቻ የምንጀምርበት ነገር የሆነ ትንሽም ቢሆን ቴክስት አደርግልሃለሁ ጠይቄ ማለት ነው። በቃ ፈለረጋ በይና አንቺ ተጨናነቂ ብዙ። ምናልባት እንግዲህ አግኝተ ነውም ደግሞ እሱ ጋር ያለውን ነገር የምናጣራ ይሆናል። አንቺ ግን በምትችሉ አቅም የምታገኙ ፍንጭ ፈልጊልን። የጓደኛውንም ስልክ ሊሆን ይችላል፣ ሌላ ብቻ ይሄ ይጠቅማችኋል የምትሆን ነገር ፈለግ አድርግልን በደንብ። ከዛም ላኪልን፣ እኛ ሄደን እሱን ለመፈለግና ለማውራት እንሞክራለን። በጣም አሪፍ። እጠይቃለሁ። እሺ፣ በጣም አሪፍ። በቃ እሱን ጠይቅልና እሱን ትሳይናለች ወይ ትሳውቂናለች ማለት ነው። እሺ፣ ጠይቄ እንትንቃለሁ። በጣም አሪፍ፣ በጣም አሪፍ። አመሰግናለሁ። በቃ ስለደወልሽ አመሰግናለሁ። ስራ ላስፈታሽ፣ ወደ ስራሽ ተመለሽ። አዲስ ነገር ካለ ደግሜ እንደውልሻለሁ። እሺ፣ ቻው። እንግዲህ እንደዋወላለን። እሺ፣ ቻው። በጣም አመሰግናለሁ። ችግር የለውም። እኔም በጣም አመሰግናለሁ። በጣም ጥሩ። ተመልካቾቻችን እንግዲህ ይሄ ይመስለኛል ከእሷ ጋር ያሳለፍነው ቆይታ። እስቲ ብዙ ግራ የሚያጋቡ ነገራቶች አሉ፣ ብዙ ግልጽ ያሉ ነገራቶች አሉ። እሷ እንዳለች የሆነ ፍንጭ የምናገኝበት ነገር ቢኖር ቢያንስ እሱን ለመፈለግ አሁን ከስምንት ዓመት በፊት የነበረ ፎቶ ነው። ፎቶ ራሱ በስትክክል አይታይም። ይህን ፎቶ መልቀቅ ማለት ምንም በስትክክል ራሱ ፊቱ አይታይም። ይህን ፎቶ ለቆ መፈለግ በጣም ይከብዳል። መልከ ስለዛ ተመልካቾቻችን፣ እስቲ እሷ ትንሽ እንጠብቃት እና እሷ ጋር የምታገኘውን ፍንጭ ካለ እሱን ፍንጭ ተንተርሰን ደግሞ አዲስ ነገር ለመፈለግ እንሞክራለን።
እንግዲህ ከሷ ጋር የነበረን ቆይታ ይመስላል። እንደዚህ በተለያየ ቦታ ያላችሁ ሰዎች አሁንም እየደወላችሁ እናንተ ጋር ማውራት እንችላለን። አዲስ ነገር ካለ ወደ እናንተ እናሳልፋለን። እዚህ ላይ እናብቀዋለን። አዲስ ነገር ካለ ደግሞ እንጀምርበት ነው። አንድ ላይ አያይዘን የምንለቅላችሁ ይሆናል። ባባይ እንግዲህ ተመልካቾቻችን፣ እስቲ ወደ 18 ደግሞ እየሄድን ደግሞ ለመፈለግ እንሞክራለን። ጥሩ ተመልካቾች እንግዲህ ዜሮ አንድ ያለውን እንደምንም ብለን ብዙ ዞረናል። በራሳችን ግን ያለውን ነገር ቀንጨም አድርገን እናንተ ለማሳየት ሞክረናል። አሁን ደግሞ ወደ 18 ደግሞ እየሄድን ደግሞ እስኪ የት እንደምንሄድ አናውቅም፣ ግን እዛው አቅራቢያ ደባያ ደግሞ ያሉ ሰዎችን ደግሞ እየጠየቅን ደግሞ እስኪ የምንችለውን ያህል ለማድረግ እንሞክራለን። ይከብዳል ማለት ማን እንደምንጠይቅ አናውቅም። የሆነ ቢያንስ እዛ ዳቦ ቤቱ ብላናለች፣ ዳቦ ቤቱን ፈልገን እንሄዳለን። ግን 18 ያለትን 18 ደግሞ ማን እንደምንጠይቅ አናውቅም። መንገደኛ መጠየቅ ሊሆን ነው ወይም ደግሞ ከቻልን ወደ እናንተ አምጥተ ነው እናንተ ፎቶ እናስቀምጥላችሁ እና ላይክ ሼር እያደረጋችሁ እንደዚሁም ደግሞ የምታውቁት ካላችሁ በ0903478 ላይ ደውላችሁ የልጅ አኳል ወይ እንደዚህ ማለት ትችላላችሁ። እስቲ ወረሳስም ግን ሄደን ደግሞ ፈልገን እስቲ የምንችለውን ለማስቀምጥ እንሞክራለን። ያው የምንችለውን እየለፋን ነው እንሞክራለን። አሁነ ጥሩ ተመልካቾቻችን እንግዲህ ያው 01 ላይ ተገኝተናል። ወደዛ ወደዚህ እያልን ነበር። ያው ዳቦ ቤቱ ወደዚህ አቅራቢያ ስለሆነ እዚህ አቅራቢያ ዞር ዞር እያልን የምንጠይቅ ይሆናል። እስቲ የምናገኘው ከሆነ በተስፋ እስቲ አብራችሁ ነው ፎዚያ ዳቦ ቤት የት ነው? ወደ ላይ መስጊዱ ጋር ምን አልሽ? ከመስጊዱ በዚህ በኩል ያለው ዳቦ ቤት ነው። እሺ፣ ጫፍ ጋር ማለት። እሺ፣ አመሰግናለሁ። በቃ ይኸው እላው ጋር ምናምን ብለው ነው። እስኪ ወረድ ደግሞ ኮፍያ ደግሞ እንጠይቃለን። ሰላም ነው ማማዬ፣ እንዴት ነው? ፎዚ አረብ ቤት እዚህ አካባቢ አለ እንዴ? ይሄኛ ሰላም ነው። እንዴት ነሽ? ሰላም ነው። ፎዚ ዳቦ ቤታ ወዚ አረብ ቤት አይደለ? እሺ፣ መሐመድ ይኖራል ባለቤቱ ናቸው? መሐመድ? አዎ፣ የለም መሐመድ። እሺ፣ ሰው ፈልገን ነበር። ሌላ ማን አለ? ሌላ የሚያውቅ ሰው ይኖራል? እዚህ የሚሰራ ልጅ ነበር የሚባል ከውጭ ነበር ደውለ፣ ፎዚ አረብ ቤት ይሰራ ነበር። መሐመድ ነው ባለቤቱ አይደለ? የዳቡ ቤቱ ባለቤት።
እና አንድ ልጅ ፈልጉልኝ ብላን ነበር ፎቶን አንቺ ምን አልግዘን ፈልዚ ከዘመር መስራ ነው ማን ነው አቃታ ላንተ ማቃት ጫገረ ይልብኝ አለች እሺ የሷ ጋር አንድ ልጅ ቆይ ልጁን ፎቶ ለሰይሽ እሺ ነባ ማን ነበር የሚለው ስሙ ልጁ ደግሞ ስሙ ማን መሰለሽ አክመል አክመል አብደለ አረ አክመል የሚለው ያለት ምሳራ ይላል ባላስ ሁለት እስኪ ፎቶ እዚህ ሰራ ነበር ከዚህ ወጥቶ ራሳችን ተካዩ ይገባል ልጅቷም እዚህ ተሰራ ነበር ዳቆት እዚህ ዳቆት ውጭ ሀገር ነው እኔ ደግሞ እሷ ውጭ ሀገር ነው ያለች ሶፊያ ነው ስማ እዚህ ሰርታ ረጅም ጊዜ ሆኖታል አረሳፍቶ ማያቅምኛ ጋር ምን ያህል ጊዜ ሆኖላት እዚህ ከጀመርክ ቆይቷል ወደ 8 9 አመት እኮ እሱም ከ8 አመት በፊት ነው እዚህ የሚሰራ የነበረው አረሳፍቶ እስቲ ወበረም ከ8 አመት በፊት እዚህ ነበር የተዋወቁት እሷም እዚህ ተሰራ ነበር ልጅቷ ሶፊያ ምትባል ከስምንት ዓመት በፊት ዜሮን አጠገብ ጀረቡት ይሄ ነ እኮ ይህን ነው ማቀው ጋሺ አያውቁትም ጋሺ ምናልባት ምን ያህል ጊዜ ሆነዋል አንተ አሁን ይሄኛው ልጅ ወደ ስንት ዓመት መሰል ያለች የስንት ዓመት ልጅ አላቸው የስድስት ዓመት እሷ ሲኬሪ 6 ዓመት ሆነታል ልጅ ደግሞ ከሁለት ዓመት በኋላ ከእሱ ጋር ነው እዚህ ነው የተዋወቁት ማለት ወደ 9 ዓመት አንተ እዚህ 10 ዓመት እና ይሄ ልጅ ተቆጣጣ እቺ ልጅ ተቆይታለች በእንዚ ከስድስት ዓመት ከስምንት ዓመት ልጅ እኛ ጋር ደግሞ ሲሰራ ውጭ ሀገር ሄደ ሰው የለም ጭራሽ እሷን ሄደችው እኮ እሷም እዚህ ትሰራ ነበር እሷ እዚህ ትሰራ ነበር ሽያጭ ትሰራ ነበር የተዋወቁት እዚህ ነው ሶፊያ ፎዚያ ሌላ እዚህ ነው ዜሮ ንጠገብ ነው ያለች ማለት ይሄ ነው ልጁን ግን በደንብ አይተኸዋል አክመል አብደላ ከዚህ በኋላ ወጥቶ ወደ 18 አካባቢ አክመል አብደላ ነው ያለች ከዚህ በኋላ ወጥቶ ወደ 18 አካባቢ ሄዷል ብላኛለች አይኖ ፈልጋው አተዋለች እና እኔ ወደ ውጭ አካባቢ ስላለው እስቲ ፈልጋችሁ አገኛችሁልኝ ብላ ነበር የደወለችልን እኛ ጋር እና የት አካባቢ ነው ስለ ዜሮ እንደጠገብ ያለው ፎጃ ዳቦ ቤት ነበር ምን ሰራው እሱም እዛ ይሰራ ነበር እዛ የተዋወቅ ማለች አንተ 10 ዓመት ሆነሃል እሷም ራሱ ቆይታለች 6 ዓመት ነው 7 ዓመት አንቺ እዚህ አካባቢ 6 ዓመት 7 ዓመት 6 ዓመት ነው እሷ ቢያንስ አሁን ልጅቷ ያለችው ሳውዲ ነው የምትገኘው ሳውዲ ከሄድኩኝ 6 ዓመት ሆኖኛል እዛ ደግሞ 2 ዓመት ምናምን ከሁለት ዓመት አጠቃላይ ወደ 9 ዓመት ነው ከዘጠኝ ዓመት አፌዝ ተካ ሌላ የሚያውቀው ልጅ ችሎ ሰው የቆየ ሰው አለ እዚህ አካባቢ ሌላ ምታቋንጠ እዚህ ይሰራ የቆየ ሰው ምናልባት ሊያውቀው የሚችል ሰው ካለ ምታገኛቸው አችልም ወይ ስልካቸው ውስጥን ፎቶ ብንልክለት እዚህ በጣም የቆየ መጨረሻ የቆየ ሰው ሊኖር ይችላል አሁን ውስጥ ካሉት ውስጥ አሁንማ የለም ማንም የለ እሺ ከዘፊት የቆየ እንዳለ አዲስ ናቸው አሁን ያሉት ውስጥ ያሉት እሺ ስልካቸው ስልካቸው ምና ነው ቢያንስ እኔ እኮ ጋሽን እኮ ያልኩህ እኮ ቢያንስ ካወቁት ብዬ ነበር ቢያንስ ወይ ለአንተ ልላክልህና ፎቶ ልላክልህና ወይ ጠይቅልኝና ወይ ስልክ ነገር ብታገኝ ረጅም ጊዜ ቆየ ማነው ማምህር ማለት ባለቤቱ ምናልባት በምን ላክል ስልክህ ልቀበልህ ኤክሴንደር ቴሌግራም ልምድ ይችላለን ስለዚ አንተ ጋሽዬን ጠይቅልኝ ነው የቆይ ልጅ አለ በጣም ሰራ ማን ብዬ ሴፍ ላድርገው ቶፊቅ ስለዛ ፎቶ ልላክልህና አንተ እነሱን ጠይቅልኝና ለዘኛው ልጅ እጅ አሪፍ እነዛ ቢሆን አሪፍ እንደዛ ይቻላል እንድታቋረ ምናምለዋለሁ
እሺ ምናምን ካለ ያለናዛ ያስተካክላለሁ። በጣም አሪፍ። እሺ አመሰግናለሁ። ያ ባትቆይብን ደስ ነው። እሺ ችግር የለውም። እሺ ያለው ነገር ሌላ እዚህ ፎጃሚት ይሄ ብቻ ነው ያለው። እዚህ አካባቢ ነው ሌላ የለም። እኮ አጠይቀና ነው ማቋለኝ ዳቦ ቤት። እሺ እናመሰግናለን። እሺ በቃ ይሄ ኢሞ ላይ ወይ ቴሌግራም ተቀማለን? አረ ኢሞ ላይ ኢሞ ላይ ያለው ኢሞ ላይ በቃ ኢሞ ላይ ፎቶውን አለክልና አደውልልህ። በቃ እሺ እሺ አመሰግናለሁ። በጣም ጥሩ ተመልካቾቻችን፣ ከብዙ አድካሚ ዛሬ ቀናችን አድካሚ ነበር። እንግዲህ ያው ያን ያህል እዚህ ግባ የሚባል ነገር አላገኘንም፣ ግን ያው ደስ የሚል ነገር አግኝተናል። ቢያንስ ዳቦ ቤቱን አግኝተነዋል እና አንዳንድ ሰዎችን ስልክ ተቀብለናል። እንዳያችሁት ነው። እስቲ ከእነሱ ጋር የሆነ አዲስ ነገር የሚፈጠር ከሆነ ሰየው፣ ካልሆነም ደግሞ አዲስ ነገር መንሰማ ከሆነ ከዚህ ቪዲዮ ጋር ፎቶ ናታችን እናደርግላችሁ እና እንግዲህ የምታውቁት ካላችሁ 0903478 ላይ እኛ ጋር እናውቀዋለን ምናምን ብላችሁ አውሩን እና እርግጥ ከሆነ ከእነሷ ጋር አገናኝተን ያለውን ነገር እስቲ ለማየት እንሞክራለን። ካልሆነ ግን ማታውቁትም ካላችሁ ደግሞ የተለያየ ቦታ ላላችሁ ሰዎች እንግዲህ ይሄ ሰው ራሱ ጋር እንደርስ ወይም ደግሞ ቡሶ ጋር ተደርሰው ወይም የሚያውቀው ሰው ጋር እንደርስ በምችሉት አቅም ላይክ በደንብ እያደረጋችሁ ሼር እያደረጋችሁ ይሄ ቪዲዮ ቡሶ ጋር ተደራሽነት እንዲኖረው አደርጋችሁ። እንግዲህ ልጅም ያለ አባት ማደግ የለባትም እና እንግዲህ እሷም ደግሞ ውጭ ሰው ሀገር ነው ያለችው። እንግዲህ ልጁ መገኘት አለበት እና እናንተ ከአቅማችሁ ማድረግ ምንችሉ ከፈለጋችሁ ይህን ቪዲዮ ላይክ ራሱ ማድረግ ተደራሽነቱ ቡሶ ጋር እንዲሆን ማድረግ ነው። እንደዚሁም ደግሞ የተለያየ ቦታ ላይ ሼር እያደረጋችሁ ይህ ቪዲዮ ቡሶ ጋር ተደራሽ እንዲሆን ታደርጋላችሁ። እንደዚሁም ደግሞ ልጁ ጋር እስኪ ልደውልለት እና ኢሞ ላይ ነበር ላክልኝ ያለኝ ልኬልሃለሁ ያለውን ፎቶ። ከልጁ ደግሞ እስኪ አዲስ ነገር ካለ እስኪ የምንሰማ ይሆናል። ልደውልለት እና እዚህ ጋር ነበር ቅድም ደውዬለት ነበር። ቶፊቅ የደወሉላቸው ደንበኛ ስልክ ያነሳልኝ አይደለም። እንግዲህ ተመልካቻችን እስቲ ደግሜ እደውልለታለሁ ያለውን ነገር እስቲ ከሱ ጋር ፎቶ ልኬልሃለሁ ብለውና አንድ የሚያውቀው ልጅ ይኖር ይችላል። እሱም ረዥም ጊዜ ሰርቻለሁ ዘራቦ ቤት ብሏል፣ ግን ላውቀው አልቻልኩም። ግን ከኔ ደግሞ ብዙ ረዥም ጊዜ የሰራ ሰው አለ፣ እሱን ጠይቅልሃለሁ። ፎቶ ላክልኝና ልኬለት ከሱ አየዋለሁ ወይም ደግሞ ለባለቤቱም ጠይቋለሁ ብሎኛል። እስቲ ያለውን ነገር ደግሞ ከሱ ደግሞ ብርም ከፈጣሪ ጋር እስቲ እየጸለያችሁ እንግዲህ ከሱ አዲስ ነገር የምንሰማ ከሆነ የምንሰወቃችሁ ይሆናል። አዲስ ነገር ቢሆን ደስ የሚል ይመስለኛል። እሷም ደግሞ ደስ የሚል ካልሆነ ከዚህ ቪዲዮ ጋር ፎቶ እና እያይዛል እንዳልኳቸው እናንተ ላይክ ሼር እያደረጋችሁ የተለያየ ሰው ጋር ተደራሽነት እንዲኖረ ታደርጋላችሁ። አንድ ልሞክርለት እና ለመጨረሻ ጊዜ ምናልባት ስራም እየሰራ ሊሆን ይችላል። ብዙ ማስጨነቅ ያልፈለግኩ ግን ያው ሲመቸው ያለውን ነገር ልኬልሃለሁ። አዲስ ነገር ካለ አሳውቀኝ ለማለት ያህል ነው። ቅድም ኢሞ ብሎ ነበር፣ እንዳጋጣሚ ኢሞ አልነበረውም። አሁን አውርጄ ምናምን ከዛ በኋላ ስራ የሚያስኩኝ ምናምን ትንሽ አልተመቸኝ ነበር። አሁን ያለውን ነገር እስቲ ፎቶ የሚከለጥ ነው። ተመልካቻችን እንግዲህ ያው ሁለት ደውዬለታለሁ። ሲመቸው እራሱ ሲደውልኝ የምንሰውቀችው ይሆናል። እንግዲህ እስኪ ያው ዛሬ ፍለጋችን እዚህ ላይ እያበቃ ነው። ተባደረ የሚገኙ መልሶ ከደወልን እሱን የምናሳውቃችሁ ይሆናል። በጣም አሪፍ። በቃ እንግዲህ ያው እኛም የምንችለውን ያህል ሞክረናል። እንግዲህ አንቺም ይህን ቪዲዮ እንደምታየው ተስፋ አደርጋለሁ። እንግዲህ በጣም ቋሚ ተመልካችን ይበላኛለች፣ ይህን ቪዲዮ ታየዋለች ብዬ ተስፋ አደርጋለሁ። ያው ሊንኩንም እልክላታለሁ፣ ታየዋለች ይህን ቪዲዮ። ተስፋ እንዳትቆርጭ፣ እኔ ለአንቺ ማስተላለፍ የምፈልገው ነገር ቢኖር ተስፋ እንዳትቆርጭ። እኛ የምንችለውን ያህል ሞክረናል። እንግዲህ በቂ ነው ባንልም የቻልነውን ያህል ሞክረናል።
ካሜራ ስር ብቻ ብዙ ጊዜ አናስገባም። ያሰለቻል ብለን ስለምናስብ እየቆረጥን ብዙ የምናወጣቸው ነገሮች ስላሉ ብዙ ሞክረናል። በምንችሉ አቅም አቅማችን ያህል ጥረናል፣ ሞክረናል። ግን አሁንም ከዚህ በኋላ ምንም አዲስ ነገር የሚኖር ካለ እንደዚሁም ደግሞ የተለያየ ቦታ የምታውቁ ሰዎች ካላችሁ እንግዲህ በ0903478 ላይ ለእኛ ማሳወቅ ትችላላችሁ። እንግዲህ ለአንቺ ተስፋ እንዳቆርጥ ሊልሽ የምችለው ይገኛል። እንግዲህ ከፈጣሪ ጋር ምንም ማድረግ አንችልም። እኛ የምንችለውን ያህል እንሞክራለን። እነሱ ደግሞ እጁን ሲከትበት ደግሞ የተሻለ ነገር ደግሞ ይመጣል። ያው እነሱንም ፎቶ ልኬላቸዋለሁ ምናምን የሚያውቁ ሰዎች ጋር፣ ከእነሱ ጋር ደግሞ አዲስ ነገር ካለ ደግሞ የምናሳውቃቸው ነው የሚሆኑ። እንግዲህ ተመልካቾቻችን እንግዲህ ለዛሬ ነበር ፕሮግራም ይመስላል። በሰናላትና አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ይቻላል ቤተሰብ ሆን ስላላቸው ባይ ባይ ቻው።